ሰላም ሰላም ውድና የተከበራችሁ አድማጮች እንዴት ናችሁ? እለታዊ ነጫጭር የስፖርት መረጃዎች ከላንጋኖ ስፖርት ይላችሁ ቀርብ ያለው ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረጉን እንዳትረሱ እንዲሁም ላይክ እና ሼር ማድረጉ ይያልኩኝ። አሁን በቀጥታ ወደ መረጃዎቹ አልፋለሁ። ከኑሴር ማዝራዊ ጋር በተያዘ የተወራ ያለውን መረጃ በማየት የምንጀምር ይሆናል። ለኑሴር ማዝራዊ ታዲያም ስሙ ከቅርብ ጊዜ ወዲህ በከዙውር ጋር እየተነሳ ይገኛል። የማንቸስተር ዩናይትድና የዌስትሃም ዩናይትድ ስም ነው ከተጫዋቹ ጋር በመነሳት ላይ የሚገኘው። ባየር ሙኒኮች ታዲያ የቀኝ ተመላላሽ ተጫዋች የሆነውን ኑሴር ማዝራዊን ለመሸጥ መወሰናቸው ታውቋል። በዚህም መሰረት ለተጫዋቹ ዝውውር በትንሹ እስከ 20 ሚሊዮን ዩሮ እንደሚፈልጉ ነው የታወቀው። ባየር ሙኒኮች ታዲያ ተጫዋቹን በዚህ በክረምት የዝውውር መስኮት የሚለቁት ከሆነ በቀጥታ ሽያጭ ወይንም ደግሞ በውሰትም ከሆነ በቀጣይ አመት ደግሞ በግዴታ ማስፈረም የሚፈልግ ክለብ ከመጣ ብቻ እንደሆነ ነው ፍሎሪያን ፕሌተንበርግ የገለጸው። ኑሴር ማዝራዊ ታዲያ የውሰት ዝውውር ሳይሆን በቋሚነት መዘዋወር እንደሚፈልግ ነው ያስታወቀው። አሁን ላይ ተጫዋቹን ለማስፈረም በንግግር ላይ የሚገኘው ዌስትሃም ዩናይትድ ነው። ማንቸስተር ዩናይትዶችም ስማቸው ከተጫዋቹ ጋር የተጠቀሰ ቢሆንም ማንቸስተር ዩናይትዶች ግን ተጫዋቹን ለማስፈረም አስቀድመው አሮን ዋን ቢሳካን መሸጥ ይኖርባቸዋል ሲል ፍሎሪያን ፕሌተንበርግ ዘግቧል። በአጠቃላይ ኑሴር ማዝራዊ በዚህ በክረምት የዝውውር መስኮት የዌስትሃም ዩናይትድ እና የማንቸስተር ዩናይትድ መፎካከሪያ ይሆናል ተብሎ ይጠበቃል። አርሰናሎች ከሪካርዶ ካላፊዮሪ ጋር በተያዘ አሁን የመጨረሻው ምዕራፍ ላይ መድረሳቸው እየተገለጸ ይገኛል። ተጫዋቹ ታዲያ የሕክምና ምርመራውን አድርጎ ለአርሰናል ይፈርማል ተብሎ ነው የሚጠበቀው። ዘ አትሌቲክ ዛሬ ይዞት የወጣው መረጃ እንደሚያመላክተው ከሆነ ሁሉም ነገር አሁን ቦታውን አግኝቷል ሲል ነው የገለጸው። የሕክምና ምርመራው ይደረጋል። ሁሉም ነገር በተሳካ ሁኔታ የሚጠናቀቅ ከሆነ ተጫዋቹ ለአርሰናል በመፈረም ወደ አሜሪካን በማብራት ከቡድኑ ጋር ይቀላቀላል ተብሎ ነው የሚጠበቀው። አርሰናሎች ታዲያ ተጫዋቹን ለማስፈረም ከፍተኛ የሆነ ጥረት ሲያደርጉ ነበር። ከቀድሞ ክለቦቹ ባዘል ጋር በተያዘ ታዲያም ከፍተኛ የሆነ ንግግር ነበረ በቦሎኛና በባዘል መካከል ማለት ነው። የተጫዋቹ ሽያጭን ተከትሎ ገንዘቡን በምን አይነት መልኩ እንካፈለዋለን በሚለው ጉዳይ ላይ ሲነጋገሩ እንደነበር ነው የተገለጸው። በአጠቃላይ ግን አሁን ተጫዋቹ ወደ አርሰናል ለመዘዋወር ከጫፍ መድረሱ ነው የተገለጸው። ተጫዋቹ ታዲያ አርሰናልን በአሜሪካም ይቀላቀላል ተብሎ ነው የሚጠበቀው። በዛሬው ዕለት የሕክምና ምርመራውን ለማስጀመርም ጥረት እየተደረገ እንደሚገኝ ነው የተገለጸው። ከማንቸስተር ዩናይትድ ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። ማንቸስተር ዩናይትዶች ወጣታቸውን በዚህ በክረምት የዝውውር መስኮት በውሰት ሊለቁት እንደሚችሉ ነው እየተገለጸ የሚገኘው። በዚህም መሰረት ጆይል ሁግል በዚህ በክረምት የዝውውር መስኮት ወደ ዊጋን አትሌቲክ በውሰት ሊያመራ እንደሚችል ተገልጿል። የ20 ዓመቱ አጥቂ ታዲያ ወደ አሜሪካ ያመራል ተብሎ ሲጠበቅ ነበር። ነገር ግን አሁን ዊጋን አትሌቲኮች ተጫዋቹን ለማስፈረም ፍላጎት ማሳየታቸው የተገለጸው። በዚህም መሰረት ተጫዋቹ እዛው በእንግሊዝ ሊቀር እንደሚችል እየተገለጸ ይገኛል። በአጠቃላይ ግን ጆይ ሂጉል በዚህ በክረምት የዝውውር መስኮት ዩናይትድን በውሰት ሊለቅ እንደሚችል ነው የተገለጸው። ከስኮት ማክቶሚኔ ጋር በተያዘ እየተወራ ያለውን መረጃ እንመለከታለን። አሰልጣኝ ኤሪክ ቴን ሃግ ታዲያ ተጫዋቹን በክለቡ ማቆየት እንደሚፈልጉ አስታውቋል። ተጫዋቹ ታዲያ ባለፈው ውድድር ዓመት ለማንቸስተር ዩናይትድ ምርጥ የሚባል እንቅስቃሴን ማድረግ የቻለ ተጫዋች ነው። ነገር ግን ከዚህ ተጫዋች ጋር በተያዘ ዩናይትዶች ተጫዋቹን ማቆየት ቢፈልጉም ፉልሃሞች ግን ተጨማሪ ጥያቄ ለማቅረብ መዘጋጀታቸውን ነው ስካይ ስፖርትስ ኒውስ የዘገበው። ፉልሃሞች ታዲያ የመሃል ክፍላቸውን ማጠናከር ይፈልጋሉ። በተለይ ጆአ ፓሊናን ለባየር ሙኒክ ከሸጡ በኋላ የመሃል ክፍላቸው ለማጠናከር ነው በመስራት ላይ የሚገኙትና የማንቸስተር ዩናይትዱ ስኮት ማክቶሚኔ ደግሞ ተመራጭ ተጫዋቻቸው ሆኗል። በዚህም መሰረት ከዚህም በፊት ያቀረቡት የዝውውር ሂሳብ ውድቅ ተደርጎባቸው ነበር። አሁን ታዲያ ዳግመኛ ጥያቄ ሊያቀርቡ እንደሚችሉ ነው ስካይ ስፖርትስ ኒውስ የዘገበው። ዩናይትዶች ማኑኤል ኡጋርቴን ለማስፈረም በንግግር ላይ እንደሚገኙ ይታወቃል። ከተጫዋቹ ጋር በጥቅማ ጥቅም ዙሪያ መስማማታቸውን የተገለጸው ነገር ግን ከፒኤስጂ ጋር በርካታ ጊዜ የዝውውር ጥያቄ አቅርበውላቸው ምላሽ ማግኘት እንዳልቻሉና ተቀባይነት ማግኘት እንዳልቻሉ ነው የተገለጸው። ፒኤስጂዎች ለተጫዋቹ ዝውውር 70 ሚሊዮን ዩሮ ነው በመጠየቅ ላይ የሚገኙት። ዩናይትዶች ግን ከዛ ባነሰ ዋጋ ተጫዋቹን ለማስፈረም ጥያቄ በተደጋጋሚ እያቀረቡ እንደሚገኝ ነው የተገለጸው። ተጫዋቹ ወደ ማንቸስተር ዩናይትድ ለመዘዋወር ፍቃደኛ ነው። ነገር ግን በፒኤስጂ እና ማንቸስተር ዩናይትድ መካከል ስምምነት ላይ መድረስ አልተቻለም። ዩናይትዶች ፊታቸውን ወደ ስፖርቲንግ ሊዝበኑ አማካይ ሞርተን ሂዩልማንድ ሊያዞሩ ይችላሉ ተብሎ ይጠበቃል። ሞርተን ሂዩልማንድ በአሁኑ ሰዓት ለስፖርቲንግ ሊዝበን እየተጫወተ የሚገኝ የተከላካይ አማካይ ተጫዋች ነው። ተጫዋቹ ታዲያ እስከ 2028 ከስፖርቲንግ ጋር የሚያቆየው ኮንትራት አለው። ዩናይትዶች ማጠናከር ከሚፈልጉት ቦታ ውስጥ ደግሞ የተከላካይ አማካይ ቦታ ነው እና በዚህም መሰረት ነው ከማኑኤል ኡጋርቴ ጋርም ስማቸው እየተያያዘ የሚገኘው። አሁን ታዲያ ፊታቸውን ወደ ሞርተን ሂዩልማንድ ሊያዞሩ ይችላሉ ሲል የዘገበው ፉትቦል ትራንስፈር ነው። ተጫዋቹ
የውል ማፍረሻ እንዳለው ነው የተዘገበ የሚገኘው። በኮንትራክት ውስጥ 80 ሚሊዮን ዩሮ የውል ማፍረሻ አለው። ነገር ግን ከዛ ባነሰ ዋጋ ክለቡን ይለቃል ተብሎ ይጠበቃል። ተጫዋቹም በትራንስፈር ማርኬት ላይ አሁን ላይ 40 ሚሊዮን የተገመተ ተጫዋች ነው። ዩናይትዶች አሁን ተጫዋቹን እየተመለከቱት እንደሚገኝ ነው የተገለጸው። ከሊቨርፑል ጋር በተያዘ የተወሩ ያሉትን መረጃዎች እንመለከታለን። ሊቨርፑሎች ከትረንት አሌክዛንደር አርኖልድ ጋር በተያዘ ታዲያ በቅርቡ በርካታ ነገሮች ናቸው እየተወራባቸው የሚገኘውና ተጫዋቹ ስሙ በተደጋጋሚ ከሪያል ማድሪድ ጋር እየተነሳ ይገኛል። ነገር ግን የተጫዋቹ የመጀመሪያው ፍላጎት እዛው በሊቨርፑል መቆየት እንደሆነ ነው እየተገለጸ የሚገኘው። ስለዚህ ተጫዋቹ ልክ ከእረፍት እንደተመለሰ በኮንትራክት ዙሪያ ከሊቨርፑል ባለስልጣናት ጋር ይነጋገራል ተብሎ ነው የሚጠበቀው። ተጫዋቹ ክለቡን የሚለቅ ከሆነ ወይም ደግሞ በክለቡ የሚቆይ ከሆነም ታዲያ ሊቨርፑሎች የቀኝ ተመላላሽ ተጫዋች ለማስፈረም ማቀዳቸው ነው እየተገለጸ የሚገኘውና በዚህም መሰረት ደግሞ ሁለት የሆላንድ ዜግነት ያላቸው ተጫዋቾች ስማቸው ከሊቨርፑል ጋር እየተያዘ ይገኛል። የፋይኖርዱ ሉት ሻሬል ጌርትሩዳ እና የባየር ሊቨርኩሰኑ ጀሬሚ ፍሪምፖንግ ናቸው። ከጀሬሚ ፍሪምፖንግ ጋር በተያዘ ታዲያ ተጫዋቹ የውል ማፍረሻ እንዳለው ተገልጿል። በዚህ በክረምት የዝውውር መስኮትም ክለቡን እንደሚለቅ ነው እየተዘገበ የሚገኘው። ሉት ሻሬል ጌርትሩዳ ደግሞ የአንድ አመት ኮንትራት ብቻ ስለሚቀረው በክለቡ ይሸጣል ተብሎ ይጠበቃል። በዚህም መሰረት ሊቨርፑሎች ሁለቱንም ተጫዋቾች እየተመለከቱ እንደሚገኙ ነው የተገለጸው። እስካሁን ታዲያ ሊቨርፑሎች ሁለቱንም ተጫዋቾች ለማስፈረም የጀመሩት እንቅስቃሴ የለም። ከተጫዋቾቹ ጋር በተያያዘ ግን ፍላጎት ማሳየታቸው ነው የተገለጸው። ፉትቦል ኢንሳይደር ዛሬ ይዞት የወጣው መረጃ እንደሚያመላክተው ከሆነ ሊቨርፑሎች እስካሁን በገበያው ላይ ቀዝቀዝ ያለ እንቅስቃሴ እያደረጉ ቢገኙም በርካታ ተጫዋቾች ግን ወደ ሊቨርፑል መምጣታቸው አይቀርም ሲል ነው የገለጸው። ቢያንስ 3 ተጫዋቾች ሊቨርፑልን ይቀላቀላሉ። ሊቨርፑሎችም ታዲያ እነዚህን ተጫዋቾች ለማስፈረም ከመጋረጃ ጀርባ እየሰሩ ይገኛሉ ሲል ነው ፉትቦል ኢንሳይደር የዘገበው። እንደ ፉትቦል ኢንሳይደር ዘገባ ከሆነ ታዲያ የክንፍ ተጫዋች፣ የመሃል ተከላካይና የተከላካይ አማካይ ተጫዋችን ለማስፈረም ሊቨርፑሎች በንግግር ላይ ይገኛሉ ሲል ነው የገለጸው። እነዚህ ተጫዋቾችም በቀጣይ ሳምንታት ውስጥ ወደ ሊቨርፑል ይመጣሉ ሲል ነው የገለጸው። የሊቨርፑሎች የዝውውር መስኮቱ አጀማመራቸው ቀዝቀዝ ያለ ቢሆንም በአንድ ጊዜ ግን በርካታ ተጫዋቾችን ሊያስፈርሙ እንደሚችሉ ነው ፉትቦል ኢንሳይደር የዘገበው። ከአርሰናል ጋር በተያያዘ እየተወራ ያለውን መረጃ እንመለከታለን። መጀመሪያ ላይ የሪስ ኒልሰንን ጉዳይ ነው የምናገኘው። ሪስ ኒልሰን በዚህ በክረምት የዝውውር መስኮት አርሰናልን ይለቃል ተብሎ ይጠበቃል። ተጫዋቹን ለማስፈረም ታዲያ አሁን ሌስተር ሲቲ ጥያቄ ማቅረቡ ነው እየተገለጸ የሚገኘው። ሌስተር ሲቲዎች ታዲያ ተጫዋቹን በውሰት ውል ለማስፈረም ጥያቄ ማቅረባቸው እየተገለጸ ይገኛል። በተጫዋቹ ጉዳይ ላይ አሁን እየተነጋገሩ እንደሚገኙ ነው የተገለጸው። በአጠቃላይ ተጫዋቹን አሁን በውሰት ያስፈርሙታል፣ በቀጣይ ክረምት ደግሞ በቋሚነት ያስፈርሙታል ተብሎ ነው የሚጠበቀው። ከገንዘብ ጋር በተያዘ አሁን አርሰናልና ሌስተር ሲቲ እየተነጋገሩ እንደሚገኙ ነው የተገለጸው። ከአርሰናል ጋር የሚስማሙ ከሆነ ከዛ በኋላ ተጫዋቹን ለማሳመን ጥረት ያደርጋሉ ተብሎ ይጠበቃል። የክለቡ አሰልጣኝ ስቲቭ ኩፐር ታዲያ ተጫዋቹን እንደሚፈልጉት ነው የተገለጸው። በዚህ መሰረት ሌስተር ሲቲዎች ሪስ ኒልሰንን ከአርሰናል ለማስፈረም እየሰሩ ይገኛሉ። እዛው አርሰናል ጋር ስንቆይ የቪክቶር ጌኮሬስም ዳግመኛ ከአርሰናል ጋር በመነሳት ላይ ይገኛል። አርሰናሎች ታዲያ የአጥቂ መስመር ተጫዋች ለማስፈረም ሙከራ ያደርጋሉ ተብሎ ነው የሚጠበቀው። ነገር ግን ከዛ አስቀድሞ ኤዲ ኢንኬቲሃ ክለቡን መልቀቅ እንደሚኖርበት እየተገለጸ ይገኛል። አሁን ላይ ኤዲ ኢንኬቲሃ ክለቡን ለመልቀቅ በንግግር ላይ እንደሚገኙ ነው የተገለጸው። በተለይ የፈረንሳዩ ክለብ ኦሎምፒክ ማርሴይ ተጫዋቹን ለማስፈረም ፍላጎት ማሳየቱ ተገልጿል። ፋብሪዚዮ ሮማኖም ታዲያ ከዚህ ጋር በተያያዘ የቪክቶር ጌኮሬስ ወደ አርሰናል የመዘዋወር እድል ከኤዲ ኢንኬቲሃ ቆይታ ጋር የተያያዘ ነው ሲል ነው የገለጸው። አርሰናሎች ተጫዋቹን አስቀድሞ መሸጥ ይኖርባቸዋል ሲል ነው የገለጸው። ከዛ በኋላ የስፖርቲንጉን ተጫዋች ለማስፈረም እንቅስቃሴ ሊያደርጉ እንደሚችሉ ነው የተዘገበው። አሁን ላይ ባለው ሁኔታ ተጫዋቹ 86 ሚሊዮን ፓውንድ የውል ማፍረሻ አለው። አርሰናሎች ግን ለተጫዋቹ ዝውውር እስከ 60 ሚሊዮን ፓውንድ ለማቅረብ መዘጋጀታቸው ነው እየተገለጸ የሚገኘው። ከአርሰናል በተጨማሪም ቼልሲና አትሌቲኮ ማድሪዶችም የተጫዋቹን ሁኔታ እየተመለከቱ እንደሚገኝ ተገልጿል። ከኤሚል ስሚዝሮ ጋር በተያዘ እየተወራ ያለውን መረጃ ስንመለከት ተጫዋቹ ስሙ ከቅርብ ጊዜ ወዲህ ከዝውውር ጋር በተያዘ እየተነሳ እንደሚገኝ ይታወቃል። ተጫዋቹንም ታዲያ ለማስፈረም አንዳንድ ክለቦች ጥያቄ ማቅረባቸው ነው የተገለጸው። ይሁንና የአርሰናሉ አሰልጣኝ ሚኬል አርቴታ ተጫዋቹን በክለቡ ማቆየት እንደሚፈልግ ነው እየተገለጸ የሚገኘው። አሁን ላይ ባለው ሁኔታ በተጫዋቹ ቦታ ላይ ማለት ነው፣ በደህና ገንዘብ ኤሚል ስሚዝሮን የሚመስል ተጫዋች ማግኘት ከባድ እንደሆነ ነው የአርሰናል ባለስልጣናት ያመኑትና ተጫዋቹን ላለመልቀቅ ሙከራ ያደርጋሉ ተብሎ ይጠበቃል። ነገር ግን ከተጫዋቹ በኩል የሚመጣ ከሆነ እና ደና ገንዘብ የሚቀርብላቸው ከሆነ የሚመጣውን ጥያቄም ለመቀበል ፍቃደኛ ናቸው ሲል ዘግቧል ዘ አትሌቲክ። ነገር ግን የአሰልጣኝ ሚኬል አርቴታ ትልቁ ፍላጎት ኤሚል ስሚዝሮን በክለቡ ማቆየት እንደሆነ ነው የተዘገበው።
ከቼልሲ ጋር በተያዘ የቶሮ ያሉትን መረጃዎችን እንመለከታለን። ለቪያሪያሉ ግብ ጠባቂ ፊሊፕ ዮርገንሰን ይፋዊ የሆነ ጥያቄ ማቅረባቸው እየተገለጸ ይገኛል። ለተጫዋቹ ዝውውርም ታዲያ 20 ሚሊዮን ዩሮ የዝውውር ሂሳብ ማቅረባቸው ነው የተገለጸው። አሁን ላይ ባለው ሁኔታ ግን ክለቡ ይህንን የቀረበውን የዝውውር ሂሳብ ስለመቀበሉ የተባለ ነገር የለም። ተጫዋቹ 38 ሚሊዮን ዩሮ የውል ማፍረሻ እንዳለው ነው እየተገለጸ የሚገኘው። ቼልሲዎች ለተጫዋቹ ያቀረቡት የዝውውር ሂሳብ ግን 20 ሚሊዮን ዩሮ መሆኑን የተዘገበው ተጫዋቹ ከቼልሲ የቀረበለትን ጥያቄ ተቀብሏል። ወደ ስታምፎርድ ብሪጅ መዛወር ይፈልጋል። አሁን በቪያሪያልና በቼልሲ መካከል ንግግሮች እየተደረጉ እንደሚገኙ ነው የተገለጸው። ነገር ግን ከዚህም በፊት ኦሎምፒክ ማርሴይ ለተጫዋቹ ዝውውር 20 ሚሊዮን ዩሮ የዝውውር ሂሳብ አቅርቦ ውድቅ እንደተደረገበት ተዘግቦ ነበር። አሁን ታዲያ ቼልሲዎችም ተመሳሳይ የዝውውር ሂሳብ ማቅረባቸው ነው የተገለጸው። ተጫዋቹ ከቪያሪያል ጋር ያለው ኮንትራት እስከ 2029 በክለቡ ያቆየዋል። እዛው ከቼልሲ ጋር በተያዘ ቼልሲዎች ሴዛሪ ካሴዲን በዚህ በክረምት የዝውውር መስኮት ሊለቁት እንደሚችሉ ነው እየተገለጸ የሚገኘው። የጣሊያኑ ክለብ ፊዮረንቲና ተጫዋቹን ለማስፈረም ጥረት በማድረግ ላይ እንደሚገኝ ተገልጿል። ጂያንሉካ ዲማርዚዮ ይዞት የወጣው መረጃ እንደሚያመላክተው ከሆነ አሰልጣኝ ኤንዞ ማሬስካና ሴዛሪ ካሴዲን ባለፈው ውድድር ዓመት በሌስተር አብሮ የሰሩበት አጋጣሚ ቢኖርም አሁን ግን ተጫዋቹ ወደ ጣሊያን ሊያመራ ይችላል ሲል ነው የገለጸው። በአጠቃላይ ፊዮረንቲናዎች ተጫዋቹን ለማስፈረም ጥረት በማድረግ ላይ ይገኛሉ ሲል ነው የገለጸው። አሁን ላይ ከቼልሲ ጋር ምንም አይነት ስምምነት ላይ መደረስ አልተቻለም። ነገር ግን ሴዛሪ ካሴዲ ወደ ፊዮረንቲና ሊያመራ እንደሚችል ነው የተገለጸው። አርሰናል ከጃኮብ ኪቪዮር ጋር በተያዘ ተጫዋቹን የሚለቁት ከሆነ በቋሚነት ካልሆነም በውሰት የሚያስፈርም ክለብም ከመጣ በግዴታ በቀጣይ ዓመት ለማስፈረም የሚስማማ መሆን እንዳለበት ነው የተገለጸው። ከተጫዋቹ ጋር የኢንተር ሚላን ስም አሁን በተደጋጋሚ እየተነሳ ይገኛል። ነገር ግን ኢንተር ሚላኖች ይፋዊ የሆነ ጥያቄ ለተጫዋቹ እንዳላቀረቡ ነው የተገለጸው። ከዛ በተረፈ ግን ጃኮብ ኪቪዮር በዚህ በክረምት የዝውውር መስኮት ክለቡን ይለቃል ተብሎ ነው የሚጠበቀው። የማንቸስተር ሲቲ ባለስልጣናት ከኬቨን ዲብሮይኔ ጋር ለመነጋገር ቀጠሮ መያዛቸው ተገልጿል። ኬቨን ዲብሮይኔ ወደ ሳውዲ ፕሮ ሊግ ለመዘዋወር መስማማቱ በስፋት እየተገለጸ ይገኛል። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ግን ተጫዋቹ እንደማይለቅ ነው ያስታወቁት። ይህንን ተከትሎ ታዲያ አሁን ተጫዋቹ ከእረፍት ሲመለስ ከማንቸስተር ሲቲ ባለስልጣናት ጋር እንደሚነጋገር ነው እየተገለጸ የሚገኘው። ተጫዋቹ በቀጣይ ዓመት ኮንትራቱ ይጠናቀቃል። ከዛ አስቀድሞ ታዲያ ክለቡን ለመልቀቅ መስማማቱ ነው ሲዘገብ የነበረው። ነገር ግን አሁን ልክ ከእረፍት እንደተመለሰ ከማንቸስተር ሲቲ ባለስልጣናት ጋር ይነጋገራሉ ሲል ዴይሊ ሜል ዘግቧል። እንዳጠቃላይ ግን ተጫዋቹ ወደ ሳውዲ ፕሮ ሊግ ለመዘዋወር መስማማቱ ነው እየተገለጸ የሚገኘው። ኤቨርተኖች የማንቸስተር ሲቲውን አማካይ ካልቨን ፊሊፕስን በውሰት ማስፈረም እንደሚፈልጉ ተገልጿል። ቶክስፖርት ይዞት የወጣው መረጃ እንደሚያመላክተው ከሆነ በቅርቡ ወደ አስቶን ቪላ የተዘዋወረውን አማዱ ኦናናን ለመተካት ኤቨርተኖች የማንቸስተር ሲቲውን ካልቨን ፊሊፕስ እየተመለከቱ እንደሚገኝ ነው የተገለጸው። ካልቨን ፊሊፕስ ታዲያ ሊድስ ዩናይትድ ለቆ ወደ ማንቸስተር ሲቲ ከተዘዋወረ በኋላም ጥሩ የሚባል ጊዜን ማሳለፍ አልቻለም። ተጫዋቹ በውሰትም ወደ ዌስት ሃም ዩናይትድ ያመራበት አጋጣሚ አለ። አሁን ታዲያ የኤቨርተኑ አሰልጣኝ ሼን ዳይሽ ተጫዋቹን ወደ ጉዲሰን ፓርክ ማምጣት እንደሚፈልግ ነው የተገለጸው። ኤቨርተኖች በቅርቡ በ50 ሚሊዮን ፓውንድ አማዱ ኦናናን የሸጡት ቢሆንም ያንን ገንዘብ ግን ለዝውውር እንደማያውሉት ነው እየተገለጸ የሚገኘው። ኤቨርተኖች ከፍተኛ የሆነ የገንዘብ ችግር ውስጥ ስለሚገኙ በውሰት ውል ከማንቸስተር ሲቲ ካልቨን ፊሊፕስን ለማስፈረም ማቀዳቸው ነው የተገለጸው። ፒኤስጂዎች ለዲዚሬ ዱዌ አዲስ የዝውውር ሂሳብ አቅርበዋል። በትላንትናው ዕለት ታዲያ ባየር ሙኒኮች ተጫዋቹን ለማስፈረም 50 ሚሊዮን ዩሮ ማቅረባቸው ይታወቃል። ዛሬ ደግሞ ፒኤስጂዎች 60 ሚሊዮን ዩሮ የዝውውር ሂሳብ ማቅረባቸው የተገለጸው። የዚህ ወጣት ስም ታዲያ አሁን በተደጋጋሚ እየተነሳ ይገኛል። ክለቦቹም በተጫዋቹ ላይ በከፍተኛ ሁኔታ ነው እየተፎካከሩ የሚገኙት። ፒኤስጂዎችም ታዲያ አሁን 60 ሚሊዮን ዩሮ ለተጫዋቹ ዝውውር ማቅረባቸው ነው እየተገለጸ የሚገኘው። ይህ ታዲያ ሬኔዎች የሚፈልጉት የዝውውር ሂሳብ እንደሆነ ተገልጿል። ከአዶንስ ጋር ነው አሁን ፒኤስጂዎች 60 ሚሊዮን ዩሮ ለመክፈል እየተስማሙት። በቀጣይ ታዲያ የሚፈጠረው ነገር እንጠብቃለን። የባየር ሙኒኮችንም እንቅስቃሴ ነው የምንመለከተው። ከዛ በተረፈም ታዲያ የተጫዋቹ ውሳኔ ማስፈላጊ ይሆናል። አሁን ላይ ግን ፒኤስጂዎች ለተጫዋቹ አዲስ የዝውውር ሂሳብ ማቅረባቸው ነው የተገለጸው። ፒኤስጂዎች በተጨማሪም የጆዋው ኔቬስን ዝውውር እናጠናቀቃለን የሚል እምነት እንዳላቸው ተገልጿል። ለተጫዋቹ የውል ማፍረሻውን እንደማይከፍሉ አስታውቋል። ነገር ግን ከዛ ባነሰ ዋጋ የተጫዋቹን ዝውውር ለማጠናቀቅ እየሰሩ እንደሚገኙ ነው የተዘገበው። ጆዋው ኔቬስም ታዲያ ፒኤስጂን የመቀላቀል ፍላጎት እንዳለው ተዘግቧል።
አስቶን ቪላዎች ጆአዎ ፌሊክስን ለማስፈረም እያደረጉት ያለውን ጥረት አጠናክረው ቀጥለዋል። አሰልጣኝ ኡናይ ኤምሬ ታዲያ ተጫዋቹ ወደ ቪያ ፓርክ እንዲመጣላቸው ይፈልጋሉና ይህንን ጥረት አጠናክረው መቀጠላቸው ነው የተገለጸው። ከገንዘብ ጋር በተያያዘ ሊወደድ እንደሚችል ነው የተገለጸው። ነገር ግን ሁኔታዎችን ለማመቻቸት ሁለቱ ክለቦች እየተነጋገሩ እንደሚገኙ ተዘግቧል። ከዛ በተረፈም ታዲያ አስቶን ቪላዎች ጆን ዱራንን ወደ ዌስት ሃም ዩናይትድ ለመሸኘትም በንግግር ላይ እንደሚገኙ ነው የተገለጸው። ባርሴሎናዎች ከኒኮ ዊሊያምስ ጋር መስማማታቸው እየተዘገበ ይገኛል። ከወደ ስፔን እየወጡ ያሉ መረጃዎች እንደሚጠቁሙት ከሆነ ባርሴሎናዎች ከተጫዋቹ ጋር በአምስት ዓመት ኮንትራት ዙሪያ ተስማምተዋል ሲል ነው የገለጸው። ነገር ግን አንዳንድ የቀሩ ጉዳዮች አሉና በነዛ ጉዳዮች ላይም ንግግሮች ቀጥለዋል ሲል ነው ኤልችሪንግዩቲዮ የዘገበው። ከዛ በተረፈ ግን ከተጫዋቹ ጋር በተያያዘ የውል ማፍረሻውን መክፈል ስለሚያስፈልግ በአንድ ጊዜ 58 ሚሊዮን ዩሮን ለመክፈል ባርሴሎናዎች መስማማት እንደሚኖርባቸው የተገለጸው። ከዛ በተረፈ ኒኮ ዊሊያምስ በቅርቡ የባርሴሎና ተጫዋች ይሆናል ተብሎ ይጠበቃል። አንሱ ፋቲ ጉዳት አጋጥሞታል። ተጫዋቹ ታዲያ በቅድመ ውድድር ዝግጅቱ ላይ ያሳየ ባለው ብቃት የአዲሱ የባርሴሎና አሰልጣኝ ሃንሲ ፍሊክም በተጫዋቹ ሁኔታ ደስተኛ መሆናቸው ነው የተገለጸው። ነገር ግን አሁን ጉዳት እንዳጋጠመው ነው የተገለጸውና ተጫዋቹ እያደረገ ያለውን ልምምድ ለማቋረጥ ተገዷል። የተጫዋቹ የመዳን ሁኔታ ታዲያ ወደፊት የሚታይ ነው የሚሆነው። ቢሆንም ግን አሰልጣኝ ሃንሲ ፍሊክ በተጫዋቹ ሁኔታ ደስተኛ መሆናቸው ተገልጿል። ለናቾ ፈርናንዴዝ ዛሬ ሽኝት ተደርጎለታል። የ34 ዓመቱ ተከላካይ ናቾ ፈርናንዴዝ ታዲያ ሪያል ማድሪድን በመልቀቅ ወደ ሳውዲ አረቢያ ለማምራት ለአልቃዲሲያ ለመፈረም መስማማቱ ይታወቃል። በዚህም መሰረት ለተጫዋቹ በዛሬው ዕለት ሽኝት ተደርጎለታል። በዚህ ሽኝት ፕሮግራም ላይ ታዲያ የክለቡ ፕሬዝዳንት ፍሎሬንቲኖ ፔሬዝን በመገኘት ተጫዋቹን በማመስገን ሸኝተውታል። እንዳጠቃላይ ናቾ ፈርናንዴዝ ሪያል ማድሪድን መልቀቁ ይታወቃል። ዛሬ ደግሞ በይፋ ነው ሽኝት የተደረገለት። እንግዲህ አድማጮች ለዛሬ አዘጋጀውላችሁ አጫጭር የስፖርት መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።